በቦርከና ወንዝ ላይ የሚገነባው ድልድይ ለበርካታ ዓመታት ይደርስባቸው የነበረውን እንግልት የሚያስቀር መሆኑን የቃሉ ወረዳ ነዋሪዎች ተናገሩ። ግንባታው ከ40 ሚሊዮን ብር በላይ በሆነ ወጪ በክልሉ መንግስት በጀት የሚገነባ መሆኑም ተመላክቷል። ግንባታውን በተያዘለት ቀነ ገደብ ለማጠናቀቅ እየተሰራ መሆኑን የፕሮጀክቱ ስራ አስኪያጅ ገልጸዋል። መረጃው የቃሉ ወረዳ የመንግስት ኮሚኒኬሽን ጽህፈት ቤት ነው። ጀማል ኢማም እንደሚከተለው ያቀርበዋል። የበርካታ ዓመታት የህዝብ ጥያቄ ነበር በቦርከና ወንዝ ላይ የድልድይ ይገንባልን ጥያቄ በቃሉ ወረዳ። ዛሬ ላይ ጥያቄው ምላሽ አግኝቶ ከ40 ሚሊዮን ብር በላይ በሆነ የአማራ ክልል በጀት ግንባታው ተጧጥፏል። የአካባቢው ነዋሪዎችም ከዚህ ቀደም ይደርስባቸው የነበረውን በማስታወስ በግንባታው ሂደት ደስተኞች መሆናቸውን ይናገራሉ። ቦርከና ውሃ ብዙ ጊዜ ሲያንገላታ ኖሮ ነበር። ብዙ ህዝብ አልቋል፣ ብዙ እንስሳ አልቋል፣ ብዙ ነፍሰ ጡር ሲንገላታ የነበረበት ነው። አሁን ግን በጣም ደስ የሚል ነው። ሶስት ወረዳዎች ከቃሉ የተሸረፈ 5 ቀበሌዎች ከደጋጋ፣ አብልኮ፣ ደሴ ዙሪያ፣ ደዋ ጨፋ ኦሮሚያ ሶስቱን ቀበሌ የሚያገናኝ ድልድይ ዛሬ ሀርቡ እንደገና ታደሰች ነው። በእውነት የአማራ ብሔራዊ ክልላዊ መንግስት ወይም የደቡብ ወሎ ዞን ቃሉ ወረዳም ሆነ በዚህ ትግል በዚህ ወቅት በዚህ ሰላም በተነሳበት ሰዓት ይሄ መሰረት ድንጋይ ወራባና ሀርቡ መሻገሪያ ላይ መሰራቱ በጣም ትልቅ ነገር ነው። የግብር ግብአቱ ደግሞ ወደዚህ የሚሻገርበት በጣም አስፈላጊ ነገር ስለነበረ አሁን መንግስት በዚህ ሁሉም ነገር የሚሰሩት ነገሮች ሁሉ በመንግስት የሚሳበቡበት ወቅት ላይ ምላሽ ይህን መስጠቱ እጅግ በጣም ደስ የሚል ነው። አቶ ቦጋለ ሊበን የተስፋዬና ሳልና አምላክ ስራ ተቋራጭ አማካሪና የፕሮጀክት ስራ አስኪያጅ ናቸው። ያከናውን ውል የገባው ቶች በተገቢው አለመፈጸሙን አንስተዋል። ተመርጦ የነበረው ኮንትራክተር ቱኤም ኢንጂነሪንግ ነው የሚባለው። ይህን ፕሮጀክት 25 ቀን የስራ ቃላት ለማጠናቀቅ ውል ገብቶ ነበረ። በሁለት ህጉ አንድ ኮንትራክተር ስራውን በተያዘለት የጊዜ ገደብ መስራት የማይችል ከሆነ በውል ህጉ ይቋረጥና ወደ ሌላ ኮንትራክተር ትራንስፈር ይደረጋል ወይ ደግሞ ይሰጣል። በዛ መንገድ ነው ውለታው ተቋርጦ ለዚህኛው ኮንትራክተር ውለታ የተሰጠው። ፒሩ ላይ የተሰራቸው ስራና ሊፍት አበትመንት ላይ የተሰራው ስራ 845,000 ብር ተቀንሶ ነው 40 ሚሊዮን ብር የተሰጠው ለዚህኛው ኮንትራክተር። አሁን ላይ ፕሮጀክቱ ለሌላ ኮንትራክተር ከተሰጠ በኋላ በመልካም ሂደትና አፈጻጸም ላይ እንደሚገኝም የፕሮጀክቱ አማካሪ ስራ አስኪያጅ ይናገራሉ። የተሰጠበት ጊዜ ከዛኛው ኮንትራክተር ተነጥቆ ወደዚህኛው ኮንትራክተር ስለመጣ ጊዜው በዛኛው ኮንትራክተር የተበላ በመሆኑና የዘገየ በመሆኑ ነው እንጂ እስከ ሐምሌ 30 ነው ፕሮግራማችን። ስለዚህ ኦልሞስት 3 ወር ማለት ነው፣ የ3 ወር ጊዜ ነው የተያዘለት። እነዚህ የሚታያቸው እንትና ሱፐርማን ሰብስትራክቸር ብለን የምንጠራቸው እስከ ሰኔ 10/8 አካባቢ ላይ ያልቃሉ። ከዛ በኋላ የሚኖረው የሱፐርስትራክቸር መኪና የሚያልፍበት ገርደርና ስላብ ወይም ደክ የሚባለው ነው። እሱን እንግዲህ በፈረቃ ነው እንሰራለን ብለን ያሰብነው። በደቡብ ወሎ ዞን መንገድ መምሪያ በኩል የፕሮጀክቱ ዋና ተቆጣጣሪ እንድሪ ሲማም የህዝብ ጥያቄ ያለበት ፕሮጀክት በመሆኑ በተያዘለት ቀነ ገደብ ለማጠናቀቅ ሌት ተቀን እየተሰራ ነው ይላሉ። አጠቃላይ የስራው ሁኔታ የተቀመጠለት ጊዜ 4 ወር ነው ወይም 130 ቀናቶች ነው። የተያዘለት በጀት ደግሞ 40 ሚሊዮን ብር የተወሰደበት ማለት ነው። የህብረተሰብ ጥያቄ ያለበት ፕሮጀክት ነው። ይህን የህብረተሰብ ጥያቄ በአጭር ጊዜ ውስጥ አጠናቀን ለመመለስ ነው እየሰራን ያለ ነው ማለት ነው። ስለዚህ በተቀመጠለት ጊዜ ውስጥ አጠናቀን እናስረክባለን ብለን ነው እየሰራን ያለ ነው።